يسوس سلامتا سلام لا تشوالو انديت ناتشو وداجوتشي جيتا يتباركيون يزوتر قدامي قدامي كمشيتو للسات بيتوبيا سات اقوطاطر يميتلالف لاچو يلايف بروغراماتشن نو ريفورميشن ارمي بميلو بيجاچن لاي تاغنيونا لاچو بزاو ساعات دغمو بيوتيوب بيجاچن باستر دانياچو هايلو سلاش ريفورميشن ارمي بميلو بيجاچن بزاو ساعات اندزاو تاغنيونا لاچو جيتا يبارك سامنت በጣም በጣም ድንቅ ጊዜ ነበርን እግዚአብሔር መንፈሱን ለቀቀ ማገልገል እስከማንችል ድረስ በጣም በታላቅ ልውና ውስጥ ነበርን መንፈሱ ከኛ ጋር ነበር ክብሩ ከኛ ጋር ነበር እግዚአብሔርን እጅ ጋር ገን እናመሰግነዋለን እንባርካለን ጌታን አሁን ደግሞ ፕሮግራማችን በዚህ ሰዓት ይከተላል እንግዲህ ካፍታ ደቂቃ በኋላ ተመልሰን እንገናኛለን هلو زاري بارك امين يانتم بيت يسرانو نا بيت مسلم بسرا امسكنا امين فراوي يس فراوي كان وينين ستون يس ما يملا سلام يتوددعچو اغزيابير بيتسبوچ باغزيابير سلامتا سلام لاچوالو زاري دگمو لسوستنيا گزي نو اندزي اغزيابير بيت سرا سيسرا ودفيل لفيتاچو يمطاوت ولت زور نگرياچوالو زاري دمو اندمتايوت يبيتو سرا بتام بميگرم درجا لاي درسوال مسرتاو تنچرسن زاگا اندمتايوت يمسرت سلاف يتمولاني يالو بتام بتوقنيتا نا يالنو اغزيابير يبارك زاري بابزاني ودنانت يمطاوت تباركو اغزيابير ابزتو يباركاچو بيتون اندسراچو بيتاچون يسرالاچو املاكي اندبال تگنتو متن بكبر كريستوس يسوع يمياسلغاچون يمولاباچو وچ اگر يالاچو باميريكا بكندا بساوث افريكا بتلايي كتما يالاچو سوچ تبابراچونال يزيني بيت سرا ابراچو سرتاچوال اگر است يالاچو سيمينتو ستامطو تطر دينغاي ستامطو نبر اغزيابيري باركاچو اندگنام دگمو زاري دگمو كوان دسالاچو بي يمطاوت دگمو 1174 تاري متر بوتا دگمو منغست بزي سامنت فقدولنال اغزيابيرن سلازا انا مسگنال بتچماري كغون تسطونال مالتنو ياديس ابا مستدادرن اغزيابيري بارك مالا فلگالو تلقون اغزيابيري በእጁ ጀሰጠን እግዚአብሔር እንደሞ አመሰግናለሁ አሁንም ደግሞ የሥራ እየተሰራ ነው እጆቻችሁ ለዚህ ሥራ አበርቱ አሁን የቀረን ሰላም ሞልተናል ኮለና ቆመን መገጣጠም ቡልኬቶች እና የቀረንና በአሜሪካ በካናዳ በሳውዝ አፍሪካ በአውስትራሊያ በአውሮፓ ያላችሁ በአገር ውስጥ ያላችሁ በሙሉ እጆቻችሁን አበርቱ ገንዘባችሁ መልካም መሬት ላይ ነው የሚወድቀው ትውልድ የሚታነጽበት ነው ባለፉት አመት በነበረን ፕሮግራሞች ላይ እውር ሲበራይ ደንቆሮ ሲሰሙ አይተናል ይሄንንም በዩቲዩብ ፔጃችን ተከታተላላችሁ በፌስቡክ ትልልቅ ራይ ነፍሳት እየዳኑ ነው ብዙ ሰዎች ካጋንን ትራት ነጻ ይወጡ ነው ስለዚህ በዚህ ደግሞ እንዴ ተስፋፍተን ደግሞ بنሰራ አሁን አዳራሽ አቦናል ውጭ ነው ሰው ያለው መድረክ ላይ ነው ሰው የሚቀመጠውና ስለዚህ ኤም ቤት ጨርሰን ቶሎ ብለን ደግሞ በስፋት እግዚአብሔር እንድናመልክ ሪሊዝ አርገን ተለቀን ደግሞ የእግዚአብሔር መንፈስ እንዲመላለስና ስራ እንዲሰራ በሳውዝ አፍሪካ ያላችሁ እንደዚሁ በውጭ ሀገር ያላችሁ ብትልኩልን ስራ ላይ የሚውል ገንዘብ ነው ያለው ኢየሱስ ክርስቶስ ጌታ ስለዚህ ጆቻችሁን አብርቱ ደግፉ ይሄን ስራ የባንክ አካውንቶቻችንን በዛ በፌስቡክ በዩቲዩብ አድራሻ ታገኛላችሁ ጌታ ይባርካችሁ ወዳጅዋለሁ ተባረኩ የእግዚአብሔር ቤት ይሰራል ተርቶም ያሳያል አሉን ማያጥፍ እግዚአብሔር እ የማይገኝ እድል ነው ደስ ብሎኝ እጆቼን አጠንክሬ እየሰራለሁ ይድላ የተገኘ ሰው የተባረከ እንዳል አይገኝ እግዚአብሔር ላይ እጆቼ በመስጠቴ በጣም ደስ ብሎኝ አትዳስሱ እነቢያት በርስም የተባረከ ይሁን ደሞ የእግዚአብሔርን ቤት ሰራለሁ በዚህ ቤት ላይ እጃችሁን አበርቱላለሁ ተባረኩ ዛሬ የበረከት ቀን ነው እኔ በዚህ በተክርስቲያን በእግዚአብሔር ቃል ተሰርቻለሁ በተሰራውት በእግዚአብሔር ቃል ደግሞ እግዚአብሔር ቤት እየሰራው ገኛለሁ ሰዎች ዘር ጎሳ ሳይለይ የመረጠን እግዚአብሔር የኛ ህይወት ከመስራቱ ባሻገር ምላሽ ደግሞ እንድንሰጥ የሱን ቤት ደግሞ እኛ እንድንሰራ ታጥቀን ወተን እየሰራና ያለነው ፈሩትሉ ለዚህ ሳይ እየሰራን ነው ሻይ ቡና አለ ውሃ አለ ይሄንን በማድረግ ላይ ነን ያለነው እግዚአብሔርን ቤት መስራት ቤትን በገዛጅ ማሰራት ነው ይሄ ደሞ ትውልዱ ይሄ ገብቶታል በዚህ መንፈስ እየሰራ ነው የእግዚአብሔርን ቤት መስራት ቤትን በእግዚአብሔር እጅ ማሰራት ነው ተብሎ የተነገረው የተማረ ደቀ መዝሙር የሆነ አብሮ ሰራተኛ ነው በሙሉ ደስታ እየሰራ ነው ያለው እናንተ ደግሞ በዚህ ቦታ ላይ ተገኝቼ ባሬላ ባላነሳ ድንጋይ ባላገላብጥ አሸዋ ደግሞ ባልዝቅ በገንዘቤ ደግሞ ማገልገል ይችላልው የምትሉ ሰዎች አሁንም እጆቻችሁን እንድታበረቱ እንጠይቃችኋለን እግዚአብሔር አምላኬ እንደባለ ጠግነቱ መጠን ይባርካችሁ ወዳጃችኋለሁ ተባረኩ እመረስታ ካራላይ ሆነና ነዶንተሽ ጌታ ይባርከው እንደገና ተገናኝተናል ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ባለፈው ሳምንት ዘነጋውት ግን ዛሬ ደግሞ ልንገራችሁ በዚህ የመሰረት አውጥተን አሁን ምሰሶዎችንና ኮሎኖችን ያቆምነው መንግስ በሰጠን ቦታ ላይ
تلك سرا يسران يعلنو وده ولتش سو يميز الدرج يسران يعلنو بيروج يسران يعلنو نا بزي يهنس أسرع لي عندما تعود منفسك ينجانو كبرك ينجانو لتلت بجوبيات جنك زيابري يصدنك إنه بقول بوتا هلونا ولكلنا لنا هون دمج أمرنك زيابرين سرا عندن سرا الدرج تبونال دنقان تبونال وجيتت علو دنقان تبونال بتأم بزوس وجه يمتونس هايلايني علو بزوس وجه በፌስቡክ ፔጃችን ላይ ታችሁ እንደሆነ ጃንጥላይ ሰው ይዞ ነው ሰው እየቆመ ያለውና ይሄንን አዲሱ አዳራሽ ውስጥ ገብተን ደግሞ የተለቀነ እግዚአብሔርን ስራ እንድንሰራ የአንድ ምሶሶ ዋጋ 25000 ብር ነው። አንድ ምሶሶ ስታቆሙ 25000 ብር ነው የምትከፍሉትና ለዚህ የሚሆነውን በረከት እንድትባረኩ አንድ ምሶሶኔ 25000 ብር በመስጠት አቆማል የምትሉ ሰዎች በሙሉ አንድ ምሶሶ 25000 ብር በመስጠት ሁለት ምሶሶ ሶስት ምሶሶ በማቆም ከዚህ ስራ ጋር እንድትተባበሩ እንከረጅ እናረጋችኋለን። መልስ እየሰጣችሁን ያላችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ። ቤተክርስቲያን ለዚህ ደግሞ በጣም አብዝታ ጸልይላችኋለች። ይሄን ፕሮጀክት በዚህ ተቀላቀሉን ላለን እግዚአብሔር ይባረክ። ዛሬ ደግሞ እግዚአብሔርን እናመልካለን። ሙሌ ሙልቀን ባልቻ ይባላል። በጣም ደሞ ጌታ መቼስ ይያመረተ ነው ታቃላችሁ። ምርት አለ እንግዲህ መንፈስ ካለ ምርት አለ። ኢየሱስ ጌታ ነው። አዲስ ደግሞ እግዚአብሔር በጣም እየባረከው ያወጣው የገለጠው ያለ ደግሞ የእግዚአብሔር ሰው ነው። እግዚአብሔር ተባረከው። ሙሌ ናዝሬት ነው ተኖሩ እዚህ ነው ተኖሩ አዲስ አበባ ነው ተኖሩ? አዎ ናዝሬት ነበርክ ግን? አዎ ናዝሬት ነበር። አሁን አዲስ አበባ መጥቷል ሙልቀን። ሌሎቻችሁም እንድትጠቀሙበት እንከረጃ አረጋችኋለሁ። ይሄን የምታዩ ሌሎቻችሁም ቸርቾች ተጠቀሙበት። በጣም የተባረከ ወንድም ነው። እኔ ሳይው ቪዲዮዎችን ተባርኬያለሁ። ዛሬ ደግሞ ከኛ ጋር ስለመጣ ዌልካም። እግዚአብሔር ይባርክ። እንወድሃለን። ከሱ ጋር ጌታ እናመልካለን። በገና ደርዳሪያችን መልክ ያለ እግዚአብሔር መልክዬ አብዝቶ ይባርክ። ባንተ ላይ ያመጣው ያስላለው መንፈስ ጌታን ባርካለሁ። ያው በስፍራ መሆን መተከል መጽናት እንደዚህ ነው እንግዲህ በረከት ውስጥ ይጨምራል። ኢየሱስ ጌታ ነው። ሰው ሻይን ያረጋል ለለት ያድጋል። ሰው በስፍራው ሲሆን ማይሆንለት ነገር የለም። ኢየሱስ ክርስቶስ ጌታ ነው። መልኬ ስላንተ ጌታን ባርካለሁ። ሚዲያ ቲሞች ዳኒ ቢኒ ሁላችሁም እግዚአብሔር ይባርካችሁ። ንወዳችኋለን። ወደ አምልኳችን እንሄዳለን። ዛሬ የሚሆነውን አናቅም። ጌታ ግን ድንቅ ነገር ያረጋል። ንባርከዋለን ጌታን። ሃሌሉያ። ቸር ነው ጌታ ተባረክ። ንወዳለን ክብራችን Anta
ለህይወቴ ባትራራላት አንተ ባትደርስላት ዛሬን ቆሜ ባልዘመርኩኝ ቀድሞኝ በነበር ሞት ገፈፍከና ከላይ ላይ ያንድቅድቅ ጨለማ በብርሃን ከማንም ጋር አላስተያየህ ሾሜ አለ በልቤ ዙፋን ላይ ከማንም ጋር አላስተያየህ ሾሜ አለ በልቤ ዙፋን ላይ እግዚአብሔር ምረቱ ብዙ ደካሞችንም ማገዙ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ ተመስገን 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 ጌታ ሆይ ለዚህ ያበቃህኝ አንተ አይደለህም አንተ አይደለህም ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ ያምላኬ መንፈስ ሊዳስሰኝ በኔ ላይ መጣ እዚያ አይደርስም ዋጋም የለውም በሰዎች አፍ የተባለ ሰው አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያነሳው አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም አይደንቅም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ለሱ ክብር
ጌታ ሲያነሳው مسكانا يدرسو لسراويت جيتا لسراويت جيتا يمن قطبانا من دنو زمتا للتا يدرسو لسراويت جيتا لسراويت جيتا انيو قو يلبو يادر اقل لنين كتل ماوت توك انيا وطا لنين انيا وطا لنين يمن قطبانا من دنو زمتا مسكانا يدرسو لسراويت جيتا لسراويت جيتا يمن قطبانا من دنو زمتا للتا يدرسو لسراويت جيتا لسراويت جيتا مهرتو ياسكرمي لجيتا ايه مزمور بامتا لانك عقاين ياملاك منفس لداس سنجي بني لاي متا سيعي درسم واقام بلهم بسن وچا بيتا بالسو اي قرم موي لجرنتو لسوك برقيتا سيادسو اي قرم موي اي قرم موي اي قرم موي اي قرم موي اي دنك موي اي دنك موي اي دنك موي اي دنك موي اندى قباي مقال اندى تردهوج عملا كيمبا ملكو ما نو قرمي سي ما نو قرمي سي قلبي هون انجي ከውስከ መንፈሴ እኔስ እንደ ዳዊት ራቁቴን ባመልከው መልኮር አይደለችም የኔ ዳኛ ላይለው የኔ ዳኛ ከልብ ይሁን እንጂ ከውስከ መንፈሴ እኔስ እንደ ዳዊት ራቁቴን ባመልከው መልኮር አይደለችም የኔ ዳኛ ሱነው የኔ ዳኛ አይገርምም ወይ አይገርምም ወይ አይገርምም I was a
ለሰው እንጂ አራንተን ማን ይልሃል አራንተን ማን ይልሃል አራንተን ማን ይልሃል አዎ እግዚአብሔር ረዳኝ እግዚአብሔር አሰበኝ አዎ በየደረስኩበት ኃያል መዝሙር ሆነኝ አዎ እግዚአብሔር ረዳኝ እግዚአብሔር አሰበኝ በየደረስኩበት ኃያል መዝሙር ሆነኝ ጎስቆታ ብዙ በረከት አንተ ነህና
ይመስገን ኢየሱስ ጌታ ነው እግዚአብሔርን እጅጋር ሙሌ በጣም ቆንጆ መዝሙር እግዚአብሔር ይባርክ አሜን የድሮ መዝሙር አንተ ውስጤ ጌታ ይባርክ እንደታደሰ ሸቴ መዝሙር ሚገርም ጌታ ይተባረክ ይሁን ተባረክልኝ ሃሌሉያ ኢየሱስ ክርስቶስ አንድ መዝሙር እየዘመረሱ አንድ ቃል ወደን ይመት ፍጹም በረከት በጎ ስጦታ ሁሉ ከላይ ከብርሃናት አባት ከእግዚአብሔር ይወርዳሉ አለ ኢየሱስ ጌታ ነው ሃሌሉያ ከዚህ ዘመን በኋላ የመጣውን ሳይሆን ያመጣውን እናያለን ኢየሱስ የመጣው ነገር ሳይሆን ትልቁ ድል ያለው በረከት ማለት የመጣው አይደለም ያመጣው ነው ዋናው ያመጣው ማን ነው ይሄ በረከት ሲናገር በጎ ስጦታ ፍጹም በረከት ከብርሃናት አባት ከላይ ከእግዚአብሔር እጅ ይወርዳሉ ከላይ ይወርዳሉ ያ በረከት የማይለወጥ ነው ለምንድን ነው የማይለወጠው የማይለወጥ እጅ የሰጠ በረከት በሙሉ አይለወጥም ኤክስፓየር ዳረግ ስለዚህ የመጣውን ሳይሆን ማየት ያለብህ ያመጣው ማን ነው ብለህ ማየት አለብህ በብዙ ጊዜ በበረከቶቻችን ላይ ትልቅ ምንሽወደው የመጣውን አይተነን እንሰፈሰፋለን ያመጣውን ግን አናይም የሚገርማችሁ በአብርሃም ቤት ውስጥ ልጅ መጥቷል በአብርሃም ቤት ውስጥ ልጅ ነበረ ልጅ መጥቷል ግን ልጁን ያመጣው እጅ ግን ሌላ ነበር ሌላ ስለሆነ ልጁ ሳይሆን ዋናው ያመጣው እጅ ነው ዋናው ስለዚህ በረከቱ አምጪውን ነው የሚያክለው በረከቱ ያምጪውን ያል ሰፊ ነው ያምጪውን ያል ማጽናኛ ነው ያምጪውን ያል ያረካቸዋል ያምጪውን ያል ይባርካቸዋል ኢየሱስ ክርስቶስ ጌታ ነው ስለዚህ ቤታችሁ ላይ የመጣውን ሳይሆን ያመጣውን እጅ እያያችሁ የምትቀበሉበት ዘመን ይሁንላችሁ አትንሰፍሰፉ ማንኛውም በረከት አትቸኩሉ ማንኛውም በረከት አምጪ አለው ማንኛውም በረከት ምንጭ አለው ያ ምንጭ ደግሞ የሰራው ጌታ እግዚአብሔር ይባላል ማንኛውም ከመጣ ትልቅ ሰይጣን ካመጣው ነገር እግዚአብሔር ያላመጣው ነገር ይበልጣል ባዶ የሆናችሁበት ዘመን ይበልጣል ሰይጣን ካመጣላችሁ ትልቅ ነገር እግዚአብሔር ያላመጣላችሁ ነገር በላጭ ነው ኢየሱስ ክርስቶስ ጌታ ነው ስለዚህ
አምጮን እንጂ የመጣውን የማናይበት ዘመን ደረሰ። ኢየሱስ ጌታ እሱ ደግሞ እግዚአብሔር በሰዓቱና በጊዜው ድንቅ አርጎ ይሰራዋል። ስሙ የተባረከ ይሁን። ሃሌሉያ። ስዘምር የገባኝ ይሄ ነው። ጌታ የተባረከ ይሁን። ስለዚህ የመጣውን ሳይሆን ያመጣውን እናያለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በአብርሃም ቤት ውስጥ ልጅ አለ። ልጁ ግን ከእውነተኛው እጅ የመጣ አይደለም። ስለዚህ እሱ ልጅ ሃሌሉያ ልጅ አይደለም። የተስፋ ልጅ አይደለም። ወራሽ አይደለም። አጽናኝ አይደለም። ባራኪ አይደለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ እውነተኛው እስኪመጣ ድረስ እንጠብቃለን። እውነተኛው ደግሞ ይመጣል። ስሙ ይባረክ። ተባረኩልኝ። ከፍ በሉ። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን፣ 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 አሜን። ሃሌሉያ። ጌታ የተባረከ ይሁን። ስለዚህ የመጣውን ሳይሆን ያመጣውን የምናስተውልበት ዘመን ይሁንልን። ጌታ የተባረከ ይሁን። ከመጣው በላይ ያመጣው ነገር ትልቅ ስለሆነ፣ የመጣው ነገር ሰንባችነቱ ባመጣው እጅ ያክል ነው። የመጣው ነገር ትልቅነቱ ባመጣው እጅ ያክል ነው እና የመጣን ነገር የምናስተውልበት ሳይሆን ያመጣን ነገር የምናስተውልበት ዘመን እንዲሆንልን መምጣቱ አይቀርም። እውነቴን ነው የምላችሁ፣ በእግዚአብሔር መንፈስ ውስጥ እኛ እነግራችኋለሁ። አሁን በህይወቴ ላይ ቁሜ ሳየው፣ አሁን ወደ ህይወቴ ቦኜ ሳየው መምጣቱ አይቀርም። ምንም ነገር መምጣቱ እንደማይቀር አሁን ተረዳው። አሁን አያችሁ፣ ኤክስፒሪየንስ ስታገኙና እዚህ ጋር ሆናችሁ ስትመለከቱ ያለፋችሁበትን መንገድ አይታችሁ እዚህ ጋር ሆናችሁ ስትመለከቱ ነገር መምጣቱ አይቀርም። ግን በማን መጣ የሚለው ወሳኝነት ስላለው መጦ ያለ እግዚአብሔር መጦ ዘመናችንን ከሚበላው የኪሳራ የኩብኩባና የተምች ዘመን ከሚሆንልን የምንጸጸትበት ነገር ከሚሆንልን ያመጣውን እጅ አይተን ከእጁ መቀበልን የመሰለ ነገር የለም። ስለዚህ አቤቱ አለ ኢዮብ እጅህን አቃታለሁ አለ። እጁን ነው የሚያውቀው ኢዮብ። እና እጅ ማወቅ በጣም ወሳኝነት አለው። በተለይ በዚህ ዘመን በጣም የተምታታ ዘመን ነው። ከምን እንደመጣ እስከማይታወቅ ድረስ መጣ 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 ብቻ ነው። በቃ መልእክት መጣ ነው፣ እንትን መጣ ነው፣ በረከት መጣ ነው፣ የሆነ ነገር መጣ ነው። ማን ያመጣው ነው? ማን ያመጣው? አሁን ብዙ አፎች አሉ፣ ብዙ እጆች አሉ፣ ብዙ ተመሳሳይ ነገሮች አሉ። እና ማን እንዳመጣ ራሱ በደንብ መጣራት ያለበት ዘመን ነው። በአብርሃም ቤት እንዳልኳችሁ ልጅ መጥቷል፣ እስማኤል መጥቷል። ግን እስማኤል ነው ወይ ነው የእግዚአብሔር ሀሳብ? እስማኤል ነው ወይ የመጣበት? በአጋር ነው የሚመጣው? እስማኤል ነው የሚመጣው? በአጋር ነው የሚመጣው ተብሎ ነው እንደዛ የተነገረው? በአብርሃም ቤት ውስጥ አይደለም። ስለዚህ በጣም ዋጋ አስከፍሏል። ኔሽን ዋጋ አስከፍሏል። ከትውልድ ወደ ትውልድ ዋጋ አስከፍሏል። ዛሬ የእስራኤልና የፍልስጤም ጦርነት የምንም አይደለም፣ የእስማኤል ጦርነት ነው። እስማኤልና ይስሐቅ የሚያደርጉት ጦርነት ነው። ያ ጦርነት በአብርሃም ቤት ውስጥ የመጣው ነገር መጧል ተብሎ እልል የተባለለት ያ እስማኤል ያመጣው ነው። ከአጋር ተገብቶ የመጣ ጦርነት ነው። ስለዚህ ይሄ ብዙ ውስጤ ስለፈሰሰ ነው። ሙሌ ሲዘምር በጣም ውስጤ ስለፈሰሰ ነው። እና በምን መጣ መጣ ሳይሆን በምን መጣ፣ ማን አመጣው የሚለው ነገር በጣም ወሳኝነት አለው። አሁን አንዳንድ ጊዜ ነገሮችን ስናያቸው የማይመጡ ስለሚመስሉን ነው። የማይመጡ ይመስሉናል። በቃ በጣም የማይመጡ ስለሚመስሉን የመጣ ነገር ሁሉ ይወስደናል። ግን ይመጣል፣ ይመጣል። እኔ አሁን በዘመኔ እንደ አንድ ቴስቲሞኒ፣ እንደ አንድ ምስክርነት፣ እንደ ሕያው ምስክር መጽሐፍ ቅዱስ ገልጬ ብቻ ሳይሆን እንደ ሕያው ምስክር ሁኜ በነግራችሁ ይመጣል። የማይመጣ ነገር የለም። ምንም ይመጣል። ከጠበቅከው፣ በቦታ ላይ ከሆንክ፣ ከጸና፣ ከታገስክ ይመጣል። ከእግዚአብሔር የማይመጣ ነገር የለም። ያለ ነገር በሙሉ ይሆናል፣ ያለ ነገር በሙሉ ይመጣል የሚለውን ለማስገንዘብ ነው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ወደ ዛሬው መልእክቴ ልሂድ። ይሄ ዛሬው መልእክቴ ምናልባት የሚቀጥል ከሆነ እንቀጥለዋለን ማለት ነው። የሚቀጥል አይነት ነው ግን ሳየው፣ ሃሌሉያ። ከሚደረግልን በላይ የተደረግነው ነገር ይበልጣል ብዬ ነው ዛሬ የምሰብከው። ከሚደረግልን ነገር በላይ የተደረግነው ነገር ይበልጣል የሚል ነው ዛሬ መልእክቴ። የሚደረግልን አለ፣ የተደረግነው አለ። ሁለት ነገር የሚደረግልን ነገር አለ፣ እኛ የተደረግነው ነገር የሆነው ነገር ደግሞ አለ። የሚሆንልን ነገር አለ፣ እኛ የሆነው ነገር ደግሞ አለ ይላል መጽሐፍ ቅዱስ ሲናገር። በሁለት ነው የሚከፍለው። የሚደረግልህ ነገር አለ፣ የሚደረግልህ ነገር አለ፣ አንተ የተደረግከው ደግሞ ነገር አለ። ከዛ ከሚደረግልህ ነገር በላይ አንተ የተደረግከው ነገር ይበልጣል። የተደረግከው ነገር የሚደረግልህ ነገር ምንጩ እሱ ስለሆነ ዋናው እሱ ስለሆነ የሚደረግልህ ነገር ያለው በተደረግከው ውስጥ ነው፣ በተደረግከው ውስጥ ነው። ለምሳሌ መጽሐፍ ቅዱስ ሲናገር ወንድና ሴት አድርጎ ፈጠራቸው ይላል። ወንድና ሴት አድርጎ ፈጠረ። አሁን ይሄ መደረግ ነው፣ በእግዚአብሔር ነው የምትደረገው በኋላ እናገራል። ወንድና ሴት አድርጎ ፈጠራቸው አደረጋቸው ነው የሚለው። በቃ አደረጋ። ይሄ መደረግ ከእግዚአብሔር ብቻ ነው።
አታመጣውም ምንም አታመጣው ከእግዚአብሔር ብቻ ነው ይሄ መደረግ ያለው ስለዚህ በዚህ ሴት በዚህ ወንድ መደረግ ውስጥ ቀጥሎ የሚደረጉት ነገሮች ሁሉ ያሉት ከዚህ ስብእና ከተደረከው ማንነት ውስጥ የሚወጡ ምንጮች ናቸው የሚመነጩ ናቸው ስለዚህ የሚደረግልህ ነገር በተደረከው ውስጥ ነው ያለው ለምሳሌ ሰው ተደርግሃል ሰው ስለተደረክ ሰው የሚሆነውን የሚያስበውን ሰው የሚበላውን ሰው የሚጠጣውን ሰው የሆነ ነገር የሚሆነውን ሰው የሚባለው ነገር የሚሆነውን ነገር እምትሆነው ሰው ስለተደረክ ነው ስለዚህ መደረግ ነው ይበልጠው ማንነት ነው ይበልጠው ነሚለው መጽሐፍ ቅዱስ ስለዚህ የሚደረግላችሁ ነገር ሁሉ ያለው ከተደረጋችሁት ነገር ውስጥ ነው ስለዚህ በመጽሐፍ ቅዱስ በተለይ በዚህ ዘመን ሰው ስለምን መማር ይወዳል ስለምን መስማት ይወዳል ስለምን መጸለይ ይወዳል ብትሉኝ ስለሚወደው ነገር ስለሚደረግለት ነው የሚጾመው ስለሚደረግለት ነው የሚጸልየው ስለሚደረግለት ነው መስማት ዋው በለው እስቲ ልስማ ተከታታይ ትምርታውን የሚደረግልኝ ነገር ተከታታይ ትምርት አለዛ እዛ ሊድ ብሎ መስማት የሚፈልገው ስለሚደረግለት ነው ግን ዋናው መማር ያለብህ ፓኬጁ ግን አንተ መማር ያለብህ ማወቅ ያለብህ ማመስገን ያለብህ አይነ እንዲበራ የተደረከውን ነገር ማወቅ እንድትችል መሆን ያለበት ግን ስለተደረከው ማንነት ነው የማንነት ዕቀት በጣም ያስፈልጋል የማንነት ዕቀት የማንነት መገለጥ አንተ የሆንከው ነገር እንዲበራል እንዲገለጥል በጣም ያስፈልጋል ማንነት እየተገለጠል እየበራል በድክ ቁጥር ከማንነት በታች አትኖርም ከማንነት በታች ላይፍስታይልን ታቆማለ እንደም ለምሳሌ ንስር ተደርገ እንደ ዶሮ እስር መጫራት ጀምርም እንደ ጫጩት እስር መጫራት ጀምርም የማንነት ዕቀት ይገባል እና አንድ ንስር ነበረች ይባላልና ንስሯ በዶሮዎች መካከል ነው የተወለደችውና በዶሮዎች መካከል ተወልዳ በመተከመጥበት ዘመን ሁሉ ራሷን እምታስተውለው ራሷን እምታየው ዶሮ ነኝ ብላ ነበር እምታስበው ዶሮ ነኝ ብላ ስለምታስብ እንደ ዶሮ የሚያረጋውን ነገር ታደርግ ነበር እንደ ዶሮ ትጭራለች እንደ ዶሮ እንደዚህ ታረጋለች እንደ ዶሮ ክንፎቿን ያከከች በዶሮ ልክ ነበር እምትኖረው ይባላል ተረት ነው እንግዲህ በዶሮ ልክ ነበር እምትኖረው ከዛ በኋላ በአንድ ነገር መጣና ሹካላት አንቺ እኮ በዶሮዎች መካከል ያለሽ ንስር ነሽ አሏት በዶሮዎች መካከል ኖርሽ እንጂ ንስር ነሽ ሲሏት ማንነቷ ሲገባት ቼክ ማድረግ ጀመረች ለካ ቼክ ስታረግ ንስር ናት መውጣት ጀመረች መሄድ ጀመረች ከዛ በኋላ በብዙ ሺህ ኪሎ ሜትር ዶሮቹን ቁልቁል የምታይበት ዕውቀት ያዘች የማንነት ዕውቀት ያዘች ዛሬ ብዙዎቻችን ስላልበራልን ነው እንጂ ስላልተደረግን አይደለም ስላልሆነን አይደለም ስላልበራልን ነው በእንደ ሰው ነው የምንኖረው በሰው መካከል ግን ማንነታችን ቢበራልን እናንተ እኮ አለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ሲናገር ሰው ብቻ አይደላችሁ ማለት እንደ ሰው ለምን ትሆናላችሁ የከሌነኝ እያልክ ለምን ትጣላለህ ለምን ትቀናናለህ ለምን ትቢተኛ ትሆናለህ ለምን ጻን ሰው ብቻ መሆናችሁ አይደለምን ሰው እኮ ብቻ አይደላችሁ ሰው ብቻ ከዛ የሚበልጥ ስብእናና ማንነት አላችሁ ብሎ የሆኑ ያሉትን ነገር የተደረጉበትን ዕውቀት ሰጧቸው ሊያወጣቸው እንደዛ ንስር ሊያወጣቸው ይሄን ቃል ነገራቸው ስለዚህ መጽሐፍ ቅዱስም የሚለው እኛ እንደ ንስር ተወልደን እንደ ጫጩት መኖር እንድናቆም መጽሐፍ ቅዱስም የሚለው ተደርጋችኋል ነው የሚለው ተደርጋችኋል የተደረጋችሁት ነገር አለ የተደረጋችሁት ነገር ይግባችሁ አሰላስሉት ጸልዩት ስምፕለ ሜዲቴሽን አርገው ሜዲቴት አርገው አሰላስለው ጸልይ እኔ እንደዚህ ነኝ እኮ እንደዚህ ልኖር አይገባም እንደዚህ ነው የተደረኩት ስትል እንደ ንስሯ ማለት ነው አንቺ እኮ ዶሮ አይደለሽም አንቺ ንስር ነሽ ሲሏት ቼክ ማድረግ ጀመረች ትወጣለህ በደንብ አርገን የምትወጣው ማንነት ሲገባ ፈትልከ ትወጣለህ ሰብረ ትወጣለህ እዚህ ላይ ነው አስተሰ ይሄን ምሽግ ፈውሰው ይሄን አቆጣጠር ለውጠው የሆንከውን ነገር ማሰላሰል ስትጀምር እየሰበርክ ክንፎችን ቼክ እያረክ እየወጣ እኔ ለካ እንደዚህ ብቻ አይደለሁም እንደዚህ ሌላ አቅም አለ ይለለቀ እያልክ
موتات جمرال سلازي متعاف قدس ميقر ما تشين كماستماري بفتراسو متعاف قدس يسوس كريستوس سمتمرت يباولو سمتمرت يمي درق اللي سعون يتدرق نونو مينا قرن باولو سمي نقرن يتدرق نونو يسوس متو يتدرق لهم السالي يسوس كريستوس ماتيوس عم مستلا يتراراو سبك بلو سيجمر ماتيوس عم مستلا يكوتر اسرارات لهم من بلوني نقراتشو انانت يعلم برهان ناتشو على بقى ناتشو برهان ناتشو بترارا يالج برهان لتصور اي تشالات برهان ناتشو بلوني جمرو تشاو ناتشو على كذا يسوس تمرت قنا سيجمر ማንነትን ይነገረ የሚደረግልን ሳ የተደረከው ነው ይነገረ ምን አለ መጣና እናንተኮ ያለ ብራህ ናችሁ እናንተኮ ያለ ጨው አጣፋጭ ዝዝ ፍዝዝ ብለን እንድትቀመጥ አጣፋጭ ነህ ለዋጭ ነህ አንተ አልቃሻ አዛኝ ተስፋ ቆራጭ አይደለም አጣፋጭ ነህ ትንሽ ጨው በጎላ ድስት ውስጥ የድስቱን የወጡን ያልጫውኖት የቀዩኖት መልክ እንደምትቀይረው ቴስቱን እንደምትቀይረው በገባህበት ዓለም ላይ ትንሽ ተቀምጣ ምታጣፍጥነ አለ ኢየሱስ ብራን አለ ድክድክ ባለው ጨለማ ላይ ትንሽ ጫማ ሻማ ይዘስት መጣ ከሩቅ ማንንም እንደሚያይ ተስፋ እንደምትሰጥ አንተ በሰፈረ መካከል ድነት በመጣው ሰፈር መካከል ሱስ በመጣው ሰፈር መካከል ጭንቀት በመጣው ሰፈር ሞት ሞት በሚሸት ሰፈር መካከል አንተ የህይወት ሽታው ነ ብርሃኑ ነ ተገለጣል ማንነትን ካወቀው ካለበለዛስ ብርሃን ይዘ ብርሃንን እንቅብ ውስጥ አስቀምጣ እንደሚናገረው ማቴዎስ 5:14 ላይ ብርሃናቹ በሰው ሁሉ ፊት ይውጣ ነው ያለው የዓለም ብርሃን ናቹ ይውጣ ብርሃናቹ በሰው ሁሉ ፊት ይውጣ ብርሃንን አብርቶ ከንቅበታች የሚያስቀምጠው ይል እንቅብ ውስጥ አታስቀምጠው ይሄ እንቅብ ሌላ በሸክላ የተሰራ ማሰሮ እንዳይመስል እንቅብ አስተሳሰብ ነው እንቅብ ፍርሃት ነው እንቅብ አይሆንልኝም የምትለው ያለማመን ህይወት ነው ያለማወቅ ህይወት ነው ብርሃኑን የሸፈነው ህይወት ነው ብዙዎቻችሁ ማንነታችሁን ራሱ ስለማታውቁት መናገር ራሱ አትችሉም እኔ አሸናፊ ነኝ ማለት ራሱ አትችሉም ይሳካልኛል ማለት አትችሉም ኦጣለው ሰባብሬው ማንም አይችልኝም ማለት አትችሉም አሁን ሶጣኔ ጧጧት ማንንም የማይችልኝ ሰው እኔ ነኝ ብዬ ነው ሞት ማንንም የማይቋቋመኝ ሰው ሰማይ ከመድር ከዚህ ጋር ቢደበላልክ ማንንም የማይችልው ሰው እኔ ነኝ ብዬ ነው ሞት ለምሳሌ እህ ትናገራለ ታስባለ ማንነት ሲገባ እኔ ሆንኩት አይደለም በክርስቶስ ኢየሱስ የተደረኩት በመስቀል ስራ በስራዬ ሳይሆን በስራው የተደረኩት መደረግን ማንንም አይሰጠም ኢየሱስ ራሱ ስራው ነው የሚሰጠ የሞተል የከፈለል ዋጋ ነው የሚሰጠ በሱ የመስቀል ስራ ነው በሱ ዋጋ መክፈል ውስጥ ነው የተደረከው ስለዚህ መጽሐፍ ቅዱስ ስለተደረግነው ነው የሚነግረን ኢየሱስ እንዳልኳችሁ ትምርቱ ሆነሃል ነው ተደርጋሃል ነው እንደገና ደግሞ ጳውሎስም ትምርቱ ሆነሃል ነው ተደርጋሃል ነው በጸጋ ሆናችኋል በጸጋ ተደርጋችኋል ነው የሚለው ካሸናፊዎች ትበልጣላችሁ ነው የሚለ ማንንም የማይችል ሞት ቢሆን ሽወት ቢሆን ያለ ቢሆን የሚመጣ ቢሆን መላእክ ቢሆን እናንተ ማንንም አይችላችሁ ካሸናፊዎች ሁሉ ተበልጣላችሁ ነው የሚል ጳውሎስ ያ ነው ጳውሎስን ፈልቅቆ ያወጣው ስለዚህ ኢየሱስ ክርስቶስም አዲስ ኪዳንም ጳውሎስም የሚናገረው ስለተደረግናቸው ማንነቶች ነው ስለዚህ ራእይ ምዕራፍ 5 ላይ ሲናገር ቁጥር 9 እና 10 መጽሐፉን ተወስድ ዘንድ ማተሞቹንም ተፈታ ዘንድ ይገባሃል ታርደሃልና በደም ለእግዚአብሔር ከነገድ በደም ታርደሃል በደም ለምንድን ነው የታረደው ለምንድን ነው ደሙን ያፈሰው ከሁሉ ከቋንቋ ሁሉ ከወገን ሁሉ ከህዝብ ሁሉ ሰዎችን ዋጅተሃቸዋል ለአምላካችን መንግስትና ካህን ይሆኑ ዘንድ አደረካቸው በምድር ላይ ሁሉ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ መላእክቶች የመላእክቶች ዝማሬ አድርጋቸዋል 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 ካህን መንግስት ንጉስ ልጆች ጨው ብርሃን አድርጋቸዋል አድርጋቸዋል ሰማይም ይዘምሬ ነው አንተስ አድርገህልኛል አድርገህልኛል አላደረክልኝም የኔ ነገር ዘገየ ቆየ አድርገን ገና የሚደረግ ነገር ላይ ነው እስር እንደ ዶሮ ጫጩት እስር ትፈለፍላለህ ሰማይ ግን ንስር ሰጥቻለሁ ክንፍስ እንደ ንስር ክንፍስ ተደርጋል
نسرنا چاونا برهاننا يهيوت شتانا يالو سماي عدس كني يزمران سماي لي تدرك يتبالك يزمران لال تدرك يان لوبل كون يان لوبل وطع سبابرا يمها برا سبن عستس عسب سبابرا وطع زوريا مينقرن يدورو چواتا زيقال يدورو چواتا متي شرب بطن مدر لاي متفاقق بطن سبابرا وطع ما نمو تدرك يان يجزيابير أنتن سكمارو كذيبو على بقوكة ما أنتم متوطعو أنتن بتقلت على البران متوطعو صبرا متوطعو أنتن تدرقان وري عالو بالتا مندر لا يالة شواتا تاتاتا ييتو بيونيتا يعلمونيتا السو مشفنكونا السو يبرهان انكبنو يبرهان انكبنو يبرهان يجعونت مشفن انكبنو سلازي وطع بتدرقو وطع بهونكو هونهان يهونكو يتدركو بكريستوس يسوس يمسكال سرانو انت لموننا انت لمدرك يهو قالو نميلو دمنا فسسالنا تاردهالنا نميلو يسوس متارد مموت دمون مفسس نبربت يدمو واغانو مدرك يدمو واغانو هيوته يمموت واغانو هيوت مدرجيا نو انجي ايه لولو لولو دس هاليلويا لولون بلا نه يمنونو ادلم يدمو واغانو املاك سو يونهبت واغانو يتواردهبت يتتفابت واغانو اسايا 53 لاي اند ما نامنوال يتهونهون ሁሉ ما نامنوال نميلو مصا ما نامنه يسوس يونهون سلهنيا اندندرج نو كن اندندرج نو اندنهون يتدرج نو سلازي تدرجنال يميدرجلن كم كتدرجنو بتاچنو يتدرجنو نجر كميدرجلن اجيج يبلطال يميدرجلن نجر يالو بتدرجنو ماننتاچن وستنو چاونن برهانن لجوشنن كهاناتنن ايولو يتدرجكو ماننت زمبلو مچواچا قال ادلم ايه انت عالم برهانن مالت زمبلو ادل چاونه مالت زمبلو لجنه يگزابيل لجنه اندي ኢኮኖ ሲበጣበጣቸው ሼክ ሲያረጋቸው የነበረው ኢየሱስ ክርስቶስ እኮ እኔ የእግዚአብሔር ልጅ ነኝ የሚለው ቃል እኮ ነው ያሰቀለው እኔ የእግዚአብሔር ልጅ ነኝ እንዴት የእግዚአብሔር ልጅ ነኝ ትላል ላይሁድ እንዴት የእግዚአብሔር ልጅ ነኝ ትላል አያት አሁን የእግዚአብሔር ልጆች ነን ብለን እናምንና ግን የተደረግነው ነገር የሆነብን ነገር ያስክደናል ያዟት ቺም ፖይንት የተደረግነው ነገር አለ ተደርጋቸዋል ተብለን ኦኬ አንዳንዱ ተደርግ ያለው በጣም አው ተደርግ ያለው ብሎ ያምንና የሆነበት ደሞ አለ የሚሆነበት ደሞ አለ ከተደረገው ጋር አይመጣጠንበትም አሁን ኢየሱስ ክርስቶስ ልጅ ነኝ አለ የእግዚአብሔር ልጅ ነኝ አለ አብን ያየ እኔ ነኝ ያየ አብን ያየ ብሎ የእግዚአብሔር ልጅ ነኝ ብሎ ሲመጣ ከዛስ ይመጡና ምን ይሉታል ሲፈቱን ቶ ይሉበትና ይተፉበትና ግፍፍ ያረጉትና ልብሱን እስቲ እግዚአብሔር ልጅ ከሆንክ ይሉታል እስቲ እግዚአብሔር ልጅ ከሆንክ አሁን ሆኛለሁ ነው አይደለም ትለ እስኪ ከመስቀል ላይ ራስን አድን እስቲ እግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቧርክ አየ አንተ ፈተና ይሄ ነው የእግዚአብሔር ልጅ ከሆንክ አሁን አንተ እንደዚህ ትኖራለህ ይላል አዎ የእግዚአብሔር ልጅነት መለኪያው ሸሚዝ አይደለም የእግዚአብሔር ልጅነት መለኪያው አሁን ምድር ላይ የሆንኩት ነገር ከዛ ይበልጣል የእግዚአብሔር ልጅነት ከዛ ይበልጣል አይ ወዲያ እኔ እውነት ነው የእግዚአብሔር ልጅ እንዴት እንደዚህ የእግዚአብሔር ልጅ እንዴት ነው እውነት ነው ቆይ የእግዚአብሔር ልጅ ማለት በሊሙዚን ይሄዳል ማለት አይደለም የእግዚአብሔር ልጅ ማንነት ነው ዓለም የሌለው ያለው ማለት ዓለም ያለው አይደለም እሱ ይሆናል ኦቪየስ ምንም ጥርጥር የለውም ይሆናል መኪናውም ይሆናል ቤቱም ይሆናል ሁሉም ነገር ይሆናል እሱ አሁን አይሆንም ይያልኳቸው አይደለም ይነክሳሉ ነው የሚለው ግን ዓለም የሌላትን ትሆናለህ በኃጢአት ላይ ተነክሳለህ ለምሳሌ ዓለም በኃጢአት ላይ መንገሳችል ዲያብሎስን ሸክ ታረጋዋለ ዓለም ዲያብሎስን ሸክ አታረጋው በሚናወጥ ምድር ላይ በሰላም ትኖራለ ዓለም በሚናወጥ ምድር ላይ በሰላም አትኖርም እየገረፉና እየመጡ ይቅርበላቸው ትላለ ይሄን ዓለም ማረጋ አትችልም አየ ማንነቴ የሚያስደርግህ ነገር አለ ማንነቴ የሚያስደርግህ ነገር አለ ቆይቶም እኮ መጽሐፍ ቅዱስ እንደሚናገረው ተጸጸቱ እሱን በመስቀላቸው ኡነት ነው የእግዚአብሔር ልጅ ነበር ለካ ብሎ አንደኛው ኮታደር እየሮጠ መጥቶ
እየሮጠ መጥቶ መስቀሉ ላይ ሲሞት መስቀሉ ላይ መጣና ያይሁድ ንጉስ የእግዚአብሔር ልጅ ብሎ ለጠፈበት። ምንድን ነው ያደረከው ሲሉት ያደረኩትን አድርጌያለሁ አለ። ኢየሱስ ክርስቶስ በመድን ላይ ልጅ ነኝ ሲል ነበር አሲቃወመኝ ነበር። ኢየሱስ ሲሞት ራሱ መጥቶ ለጠፈለት የእግዚአብሔር ልጅ ነበር። እኛ ትክክል አልነበርንም ማለት ይሆናል። ስሙኮ ትላንት እንቢ ያለውን ነገር ቆታ አገኘዋለ ቢያለው የተደረከው ነገር የሚደረግልህ ነገር በተደረከው ውስጥ ስላለ ማለት ነው። ስለዚህ ብዙ ጊዜ ልጅ ነን እንትነን እንልና የሆነብን ነገር ደሞ አለ፣ የዘገየብን ነገር ደሞ አለ፣ የቀረብን ነገር ደሞ አለ። ስናይለካ መኪና የለንም፣ ስናይለካ የሆነ ነገር የለንም። ስናይለካ እሱ የጎደለህ አይደለም የልጅነት ማረጋገጫ። አይ ዳብሎስ በዛ ነው ቶርች የሚያርግ ያምታታል፣ ያምታታል። አይ ልጅ ነኝ ሃሌሉያ የእግዚአብሔር ልጅ ነኝ በል ልጅ ነኝ፣ ጨው ነኝ በል ጨው፣ ብርሃን ነኝ በል ብርሃን ነኝ ትልና ከቸርች ስትወጣ ባስ ጠብቀ ስትሄድ አሁን አንተ ልጅ ነህ ይኸው ትጋፋለህ ባስ ላይ ይልሃል። እሱ ነው እንደመለከው አሁን አንተ የጎደለን ያሳያል። ያቺ ኢየሱስ ክርስቶስ ቢሰቀልም ልጅ ነው፣ ቢገርፉትም ልጅ ነው፣ ቢተፉበትም ልጅ ነው። እኔ ልጅ ነኝ፣ ይሄን ሸሚዝ ብለብስም ልጅ ነኝ፣ ወርቅ ባለብስም ልጅ ነኝ። አትምታታ ልጅነትን በዛት ለካ ግንስ ይሆናል። እሱም የተደረከው ውስጥ የሚደረግልህ ነገር እሱም ይመጣል። ቅድም እንዳልኩ ጠብቀው እሱንም ያደርጋል። እግዚአብሔር ልጅነት ምን ችግር አለው? ለእሱ ምን ይከብደዋል? ምድርና ሞላ እሷ ናት። ግን እሱ መፈተኛችን አለ። ዲያብሎስ እኛን የሚያምታታበት የሚሰጠን ሆምወርክ የቤት ስራችን ግን አይደለም። ኢየሱስ ጌታ ነው። ስለዚህ የተደረከው ነገር ይበልጣል ከሚደረግልህ ነገር። የተደረከው ነገር ይግባ፣ የተደረከውን ነገር ወቀው፣ የተደረከውን ነገር በደንብ አድርገህ ጠንቅቀ ወቀው፣ ይግባ። የተደረከው ነገር ስለሚበልጥ፣ ስለዚህ የተደረከው ነገር ይበልጣል። ማንነትህ ትልቅ ነው፣ አይገዛም በገንዘብ ማንነትህ። በምንም አይገኝም ማንነትህ። ማንነትን አጥብቀ ያዝ፣ ማንነትህ ይግባ። እንደ ንስር ተወርደ እንደ ዶሮ እንዳትኖር ምድር ላይ እንዳጨር የማንነት ውቀት ይግባ የሚል ነው የዛሬው መንፈሴ። ሳምንት ቀጥለዋለሁ ይህንን። ኢየሱስ ክርስቶስ ጌታ ነው። ላይፍ ስለሆነ ሳምንት መቀጠል ስለምችል ኔትወርኮች ሊያስቸግሯችሁ ስለሚችሉ ሳምንት መቀጠል እችላለሁ ማለት ነው። የሚደረግልን በተደረግነው ውስጥ አለ። ከሚደረግልን በላይ የተደረግነው ነገር ትልቅ ነው። እኛ ትልቅ ሰዎች ነን፣ ማንም የማይችለን ሰዎች ነን። በክርስቶስ ኢየሱስ ትምክት አለን። በክርስቶስ ኢየሱስ የተደረግነው ነገር አለ። እጸልያለሁ ትንሽ ደቂቃ። በጌታ በኢየሱስ ክርስቶስ ይህ የተደረጋችሁት እውቀት ይግባችሁ። ሰይጣን የሚያምታታችሁ ሰዎች፣ ሰይጣን የሚረብሻችሁ ሰዎች በኢየሱስ ምን አንተ ልጅ ነኝ ካልክ የታለ የሆነልህ የሚል አንተ ጨው ነኝ የምትል ከሆነ የታለ የሆንክ ያለው አንተ አሸናፊ ነኝ ትላል ይኸው ህይወት ምዝረብልህ የሚል ሰው ካለ ዛሬ ንገረው። ሃሌሉያ። የሚደረግልኝ ነገር ከተደረግኩት አይበልጥም በለው። የተደረግኩት ይበልጣል ልጅ ነኝ በለው። ኢየሱስ እየተፉበት ልጅ ነኝ አለ፣ እየናቁት ልጅ ነኝ አለ፣ የእግዚአብሔር ልጅ ነኝ አለ። ሃሌሉያ። ዛሬም ተናገር በህይወት ላይ ጸልይልሃለሁ። መንቃት ይሁንልህ፣ አይምሮ ዛሬ ይከፈት፣ የማንነት እውቀት ዛሬ ይብራልህ። ብርሃን አብርተ እንቅብ ውስጥ የጨመራችሁ እንቅባችሁን እሰብረዋለሁ፣ ክፉ አስተሳሰባችሁን እሰብረዋለሁ። ሰይጣን ወደ ውስጣችሁ የሚያመጣውን ክፉ ክፉ መልእክት፣ ሰይጣን ወደ ውስጣችሁ የሚያመጣውን ክፉ ክፉ አስተሳሰብ፣ አዎ የታለ አትታሰብም፣ እግዚአብሔር ረሳ የሚላችሁ፣ እግዚአብሔር ትቷችኋል፣ ልጅ ብትሆኑ ኑሮ እንደዚህ ነው ወይ የምትኖሩት የሚላችሁ፣ ሰበርኩ ዛሬ በኢየሱስ፣ ሰበርኩ ዛሬ በኢየሱስ፣ ሰበርኩ ዛሬ በኢየሱስ። ልቀቅ አይምሮውን፣ ልቀቅ የትውልዴን አይምሮ፣ ልቀቅ የትውልዴን። የማንነት እውቀት ይብራላቸው፣ የማንነት እውቀት ይገለጥላቸው፣ የማንነት እውቀታቸው ይግባቸው። ሃሌሉያ። ደግሞ ቅድም ጸልያለሁ፣ የመጣውን ብቻ ሳይሆን ያመጣውን የሚያዩበት የአይን መከፈት ይሁንላቸው። የመጣውን ብቻ ሳይሆን እየተንሰፈሰፉ የሚቀበሉት ያመጣውን እጅ ያመጣውን ነገር ማየት እንዲችሉ ዛሬ ጸልያለሁ በኢየሱስ። እጅን አቃለሁ እንዳለ ኢዮብ እጅን ይወቁት፣ ያመጣውን እጅ ለዩ። ይሄ እግዚአብሔር ነው ይበሉ፣ ይሄ ከእግዚአብሔር ነው የመጣው ይበሉ። ሃሌሉያ። ይሄ ከእግዚአብሔር አይደለም እምቢ ማለት እንዲችሉ፣ ይሄ ከእግዚአብሔር አይደለም አልፈልግም ማለት እንዲችሉ። ሃሌሉያ። በኢየሱስ ክርስቶስም ፍጹም በረከት በጎ ስጦታ ከላይ ከብርሃናት አባት ይወርዳሉ እንደተባለ ያ በጎ ስጦታ ያገኛቸው፣ ያ ፍጹም በረከት ያገኛቸው፣ ከላይ የሚመጣው በረከት ያገኛቸው። እንቆቅልሾች ይፈቱ፣ እስራቶች ይበጣጠሱ፣ በኢየሱስም ዛሬ ጸልያለሁ። አሜን። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ የተደረግነው ነገር ይበልጣል። እኛ የዓለም ብርሃን ነን። ሃሌሉያ። እኔ ባለሁበት ብርሃን አለ። እኔ አጣፋጭ ነኝ።
حالي ما نمي ما يتشلين سوني ما نمي ما يتشلين سو أنا يسوس كريستوس كيتا سلزي هنن يازو ما ننتاجو يقباجو بكريستوس يسوس يتدرجاتو تنقر يقباجو كيتا يتباردك يون يقدمو ماستاوك أسمتاجو نيال عند مسوسو هام مستشبر أنا أقوم عن ليم مثلو يبيتون سرا سرتن مسارت أو تنشارسن مسوسو ياقومنو بزي مسوسو لاي أنا أقوم عن لو هام مستشبر مستات تشيل عليه مثلو سويتش سلك كتقول تشيلنا أكونتو تشيل لاتشو بزا كونتاكت مارك تشيل لاتشو وداتشو لو يمد درج لاتشو بتدرجاتشو تستعله كمد درج لاتشو بلاي يتدرجاتشو يبلتال.